አርዕስተ ዜና በባህር ዳር ከተማ አስተዳደር በ2.7 ቢሊዮን ብር በጀት የመሰረተ ልማት ፕሮጀክቶች ግንባታ እየተከናወነ ነው። በጋምቤላ ክልል የትምህርት ተደራሽነትን በጥራት ለመደገፍ ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ተገለጸ። ከውጭ ሁለተኛ ሳምንቱን በያዘው የሱዳን ግጭት አሜሪካ የኤምባሲ ሰራተኞቿን ከካርቱም ማስወጣቷን አስታውቃለች። እናስተልኝ እንደምላችኋል የተከበራችሁ ተመልካቾቻችን አባይት ጉዳዮችን በማስቀደም የሰባት ሰዓት ዜናን ከኢትዮጵያ ቴሌቪዥን ይዘን ቀርበናል። ሜሮም ተኩናኝ አብራችሁን ቆዩ። በቅድሚያም የአዲስ አበባ ከተማ አስተዳደር ከኪነ ጥበብ ባለሙያዎች ጋር ፍሬያማ ውይይት ማካሄዱን ከንቲባ አዳነች አቤቤ ገለጹ። ባለሙያዎቹ ከተማዋ እየገነባቻቸው ካሉ ታላላቅ ፕሮጀክቶች ውስጥ ከፊሎቹን የጎበኙ ሲሆን በፈተና ውስጥም ቢሆን ህዝብን የሚጠቅሙ ስራዎች መሰራታቸውንም አድንቀዋል። የከተማ አስተዳደሩ በሰራቸው ስራዎች ልክ ለህዝብ ግንዛቤ መፍጠር አለመቻሉን የኪነ ጥበብ ባለሙያዎቹ መናገራቸውን ነው ከንቲባዋ የገለጹት። ባለሙያዎቹ ያሉባቸውን ጥያቄዎችና ድጋፍ የሚሹባቸውን ጉዳዮች መጠቆማቸውንና አንዳንዶቹን የከተማ አስተዳደሩ ከሚመለከታቸው ጋር በመነጋገር እንደሚፈታቸው ከመግባባት ላይ መደረሱን አስታውቀዋል። ኪነ ጥበብ ትውልድ የሚያነጽ አብሮ የመኖር እሴቶቻችንን የሚገነባ በመሆኑ ከለውጡ ወዲህ በርካታ አምፊ ቲያትር ማሳያ ቦታዎችን ገንብተናል ያሉት ከንቲባዋ የአዳዲስ ቲያትር ቤቶችም ግንባታ መጀመሩንና ነባሮቹን የማደስና አቅማቸውን የማጎልበት ስራ በመሰራት ላይ እንደሆነ ገልጸዋል። ቲያትር ቤቶችን ከመገንባት ባሻገር ታሪካዊ ማንነታቸው ተጠብቆ በአሰራርና በአደረጃጀት ባለሙያው ነጻነቱ ተከብሮ በሙያው እንዲጠቀም ማድረግ የሚያስችሉ ውሳኔዎችም በመወሰን ለባለሙያውና ለጥበብ የሚደረገው ድጋፍ እንደሚቀጥልም ጠቁመዋል። በባህር ዳር ከተማ አስተዳደር በ2.7 ቢሊዮን ብር በጀት የመሰረተ ልማት ፕሮጀክቶች ግንባታ እየተከናወነ ነው። የፕሮጀክቶቹን የስራ ሂደት የከተማ ተቀዳሚ ምክትል ከንቲባ ዶክተር ድረሳ ሀሉን ጨምሮ የከተማዋ ምክር ቤት አባላትና ከፍተኛ የስራ ኃላፊዎችም ተመልክተዋል። ዝርዝሩን ራሂል ፍሬው ታቀርበዋለች። በባህር ዳር ከተማ የ12 ኪሎ ሜትር የአስፋልት መንገድ ፕሮጀክትን ጨምሮ ልዩ ልዩ የመሰረተ ልማት ስራዎች እየተከናወኑ ይገኛሉ። ፕሮጀክቶቹ በከተማ አስተዳደሩ የውስጥ ገቢ በክልሉና በከተማ አስተዳደሩ በጥምረትና በአጋር ድርጅቶች ድጋፍ የሚከናወኑ ስለመሆናቸው የከተማዋ መንገዶች ባለስልጣን ዋና ስራ አስኪያጅ አቶ አብዋል ሙላቱ ይገልጻሉ። የላንድስኬፕ ስራዎች በከተማ አስተዳደሩ በጀት የሚሰሩ አሉ። በዩአይዲፒም በጀት የሚሰሩ ፕሮጀክቶች አሉ። አስፋልት የሚባሉ ፕሮጀክቶች በሙሉ የከተማው ፕሮጀክቶች ናቸው። አጠቃላይ ወደ 2.7 ቢሊዮን ብር በጀት መድቦ እየሰራ ያለበት ሁኔታ ነው ያለ። 40 ሜትር ስፋት ያላቸው የአስፋልት መንገዶች፣ የጣና ሐይቅ ዳርቻ የእግረኛ መንገዶች እንዲሁም የህዝብ መናፈሻዎችና የአረንጓዴ ልማት ፕሮጀክቶቹን የከተማዋ ምክር ቤት የህዝብ እንደራሴዎችና የክልሉ ከፍተኛ የስራ ኃላፊዎች ተዘዋውሮ ጎብኝተዋል። የልማት ስራዎቹ የህብረተሰቡን ጥያቄ ምላሽ የሚሰጡና የከተማዋን ደረጃ የሚያሳድጉ ስለመሆናቸው የህዝብ እንደራሴዎቹ ያነሳሉ። ከትልቁ ልደታ የሚደርስ በሁለት አቅጣጫ 40 ሜትር ታይቶ በማይታወቅ ፍጥነት እየተሰራ ከዚያ ደግሞ ዙሮ ወደ ትልቁ ወደ ባለዚያሩ አስፋልት መጡ የሚገናኝ የሚገርመው በአንድ ዓመት ውስጥ ይህ ሁሉ ስራ ይሰራሉ ተብሎ ቢባል ማይታመን ነገር ሁኖ አይቼዋለሁ። ለወደፊቱም ባህር ዳር የአፍሪካ መዲና እንጂ የኢትዮጵያ ከተማ ብቻ መስራት ትታየኝም እና አሁንም እድገቷ በዚህ ልክ ከተፋጠነ በሶስት አራት ዓመት ውስጥ ዓለም የሚቀናባት ከተማ ትሆናለች ብዬ ገምታለሁ። ዞረን አየነው፣ በ14ም ዞርን፣ በዘጌም መስመር ዞርን። በእውነት በጣም ደስ የሚል ነው። በትንሽ ጊዜ ነው ይሄ ለውጥ የታየ። ፕሮጀክቶቹ በተያዘላቸው ጊዜ እየተከናወኑ መሆኑን ከጉብኝቱ ስለመገንዘባቸው የከተማዋ ተቀዳሚ ምክትል ከንቲባ ዶክተር ድረሳ ሀሉ ይገልጻሉ። በዚህ ዓመት ከተማችን በጣም ከፍተኛውን ፕሮጀክቶች ነው ያሉ። በተለይ ግራንድ ብለን የምንይዛቸው የመጀመሪያው ዱዱ ሳይት ተነስቶ ወደ ኤርፖርት የሚሄደው የ8.5 ኪሎ ሜትር መንገድ
በሁለት ነጥብ 4 ቢሊዮን ብር የሚሰራ ነው። ከዛ ቀጥሎ የአረንጓዴ ልማት በተለይ በከተማው ከተማችንን የቱሪስት መዳረሻ ለማድረግ ታስቦ እየተሰራ ነው ያለ። ይሄንን ያው የሚሰራው የአማራ መንገድ ስራዎች ድርጅት ነው። በጣም በጥራትና በፍጥነት እየተሰራ ያለ ፕሮጀክት ነው። የመሰረተ ልማት ግንባታዎቹ ከተማዋን ለነዋሪዎቿ ምቹና ለቱሪስት መዳረሻ ለማድረግ የሚያግዙ ስለመሆናቸውም ገልጸዋል። እንዲህ አይነት ከፍ ያለ ደረጃ ያላቸው የመሰረተ ልማት ስራዎችም ተጠናክረው እንደሚቀጥሉ አስገንዝበዋል። እነዚህ የምታዩቸው ፕሮጀክቶች በነገራችን ላይ ለዘመናት ህብረተሰቡ ሲያነሳቸው የነበሩ ጥያቄዎችን ለመመለስ ነው። እንደምታዩት ይሄ አባይ ማዶ ላይ የሚሰራው አስፋልት በከፍተኛ ደረጃ ይህን አካባቢ የሚለውጥና ለዘመናት ሲጠይቅ ህብረተሰቡ እንዲሰራ ለስጠይቅ የነበረ ሌሎችም ያያችኋቸው ቦታዎች የወጣቱ የመዝናኛን ጥያቄ ለመመለስ ታስቦ የህዝብን ጥያቄ ለመመለስ ታስቦ የተሰራ ስራ ነው። በፕሮጀክት መረጣ ላይም ቢሆን ህብረተሰቡ ቀጥተኛ ተሳታፊ ነበር። በፕሮጀክቶቹ ጉብኝት የህዝብ እንደራሴዎች፣ የንግዱ ማህበረሰብ ተወካዮች፣ የሀገር ሽማግሌዎችና የከተማ አስተዳደሩ የሥራ ኃላፊዎች ተገኝተዋል። ለኢቲቪ ራሄል ፍሬው ባህር ዳር። የነዳጅ ግብይት በጥሬ ገንዘብ መገበያየት እንደተከለከለ ያውቃሉ? የኢትዮጵያ ንግድ ባንክ ሁለት ዲጂታል የነዳጅ መገበያያ አማራጮችን ይዞላችሁ መጥቷል። የሲቢ ብር ደንበኛ ከሆኑ በሲቢ ብር ነዳጅ ሸምቱ። የከባድ መኪና ሹፌር ነኝ፣ የምጠቀመውም ነዳጅ አፕሊኬሽን ነው። በጣም ተመችቶኛል። ወደ ኢትዮጵያ ንግድ ባንክ የሞባይል መተግበሪያ በመግባት በምዝገባ ውስጥ የሚደርሰኝን ልዩ የሚስጥር ቁጥር ወይም የነዳጅ አይዲ በመጠቀም ዩቲሊቲ በሚለው አማራጭ ባንክ ሂሳቤን ነዳጅ መተግበሪያ ጋር ማያያዝ ችያለሁ። በኢትዮጵያ ንግድ ባንክ በቀረቡት የነዳጅ መገበያያ አማራጮች በሲቢ ብር ወይም በነዳጅ መተግበሪያ ነዳጅዎን በዲጂታል እንዲገበያዩ አበረታታችኋል። የነዳጅ አፕሊኬሽን ነው የምጠቀመው፣ ተመችቶኛል። የነዳጅ መተግበሪያም ከፕሌይ ስቶር ወይም አፕ ስቶር አሁኑን ያወርዱ። የኢትዮጵያ ንግድ ባንክ አካውንቶ ጋር ያስተሳሱ። ካሽ ቀረ፣ የነዳጅ አፕሊኬሽንን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የሰዓቱ ዜና ሁንም እንደቀጠለ ነው። በጋምቤላ ክልል የትምህርት ተደራሽነትን በጥራት ለመደገፍ ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ የክልሉ ርዕሰ መስተዳደር አቶ ኡሙድ ጁሉ አስገነዘቡ። በክልሉ በ2014 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ወስደው ከፍተኛ ውጤት ላስመዘገቡ ተማሪዎች በጋምቤላ ከተማ የእውቅና ሽልማት ተበርክቶላቸዋል። ጌታቸው ባልቻ። በጋምቤላ ክልል በ2014 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተናን ወስደው ከፍተኛ ውጤት ላስመዘገቡ ተማሪዎች የተበረከተውን ሽልማት የተማሪዎች ወላጆች ከክልሉ ርዕሰ መስተዳደርና ሌሎች አመራሮች እጅ ተረክበዋል። የእውቅና ሽልማት መርሃ ግብሩ ላይ የክልሉ ርዕሰ መስተዳደር አቶ ኡመድ ኡጁሉ ባለፉት ዓመታት በክልሉ የትምህርት ተደራሽነትን ለማረጋገጥ በተከናወኑ ስራዎች ተጨባጭ ውጤቶች መመዝገባቸውን አስታውሰዋል። ሆኖም ቀደም ሲል በነበረው የስርዓተ ትምህርት ችግር ምክንያት በጥራት በኩል ከፍተኛ ክፍተት እንደነበረ ነው የተናገሩት። አዲሱን ስርዓተ ትምህርት በተሟላ መልኩ በመተግበር በትምህርት ጥራት ለመድገም ሁሉም በትኩረት ሊሰራ ይገባል ነው ያሉት። የትምህርት ጥራት ጉዳይ ለድርድር የማይቀርብ መሆኑ ታውቆ ከወላጆች እና ከማህበረሰብ ጀምሮ ሁሉም ባለድርሻ አካላት የትምህርት ጥራት እንዲጠበቅ በቁርጠኝነት ድርሻቸው እንዲወጡ አጥብቄ ለማሳሰብ ይወዳል። የትምህርት ጥራትን ለማረጋገጥ እየተከናወኑ ላሉት ስራዎች መሳካት የክልሉ መንግስት ትኩረት እንደሚሰጥም ያረጋግጡት። መርሃ ግብሩ በቀጣይ ሌሎች ተማሪዎች የተሸላሚዎችን አራያነት በመውሰድ የተሻለ ውጤት እንዲያስመዘግቡ ታስቦ መዘጋጀቱን አቶ ኡሞድ አስታውቀዋል። እንደ ኮቪድ ወረርሽኝና ሌሎች ማህበራዊና ኢኮኖሚያዊ መሰናክሎች ተቋቁሞ ከፍተኛ ውጤት ማስመዝገብ በመቻላቸው ስለሆነም ሌሎች ተማሪዎች የነዚህ አራያ እንዲከተሉ ለማድረግ ነው። የጋምቤላ ክልል ትምህርት ቢሮ ኃላፊ አቶ ሙሴ ጋጀት በበኩላቸው የትምህርት ጥራት የሚረጋገጠው የሁሉም ባለድርሻ አካላት ተሳትፎና ትብብር ሲጠናከር መሆኑን ገልጸዋል። ቢሮው ለጀመራቸው የትምህርት ጥራት ማሻሻያ ስራዎች መሳካት በየደረጃው የሚገኙ አመራር አካላት፣ ወላጆችና ሌሎች ባለድርሻ አካላት ድጋፍና ትብብር እንዲያደርጉ መልእክት አስተላልፈዋል። ቀጣይ በ2015 ፈተና ለሚወስዱ ተማሪዎች የስነ ልቦና ዝግጅት እንዲያደርጉ፣ የተሻለ ውጤት እንዲያስመዘግቡ መምህራን፣ የትምህርት ቤት አመራር ባሉት አጭር ጊዜያት የትምህርት ጊዜን ውስጥ ተማሪዎች ማብቃት የሚያስችል ተግባራት መስራት እንደሚጠበቅባቸው ከወዲሁ ለማሳሰብ ፈልጋለሁ። በመርሃ ግብሩ ላይ የተገኙ ታዳሚዎች በትምህርት ጥራት የሚታዩ ችግሮችን ለማቃለል በተለይም በመጀመሪያ ደረጃ ትምህርት ቤቶች ላይ ትኩረት ተደርጎ መሰራት አለበት ብለዋል።
ትምርት ቤቶቹ ሳይው ብዙ ሃይ ስኩል አለ ከነዛ ሃይ ስኩል ምንም አይነት ተማሪዎች ደግሞ ለትልቁ ጥት የደረሱ የለም ይሄ ውድቀት ታች ያለው የወረዳ አስተዳዳሪዎችም ውድቀት ነው ስለዚህ ይሄን ውድቀት የወደቅንበት ደግሞ አይተን እንደገና ደግሞ የመነሳስራ መስራት አለብን ትምርት ቤት ለስም ብቻ በተፈለገ ቦታ ይከፈታል ነገር ግን የመምህራን እጥረት አለ የተለያዩ ነገሮች አሉ እነዚህ ወደፊት እንዲታሰቡበት ያስፈልጋል አብረን የምንሰራው ነው በጋምቤላ ክልል በ2014 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ወስደው ከፍተኛ ውጤት ላስመዘገቡ 90 ተማሪዎች ለእያንዳንዳቸው እንዳስመዘገቡት ውጤት ከ10000 እስከ 23000 ብር የሚደርስ ሽልማት ተበርክቶላቸዋል ዘገባው የኢትዮጵያ ዜና አገልግሎት ነው ከትንሳኤ ቀጥሎ ያለው የመጀመሪያው ሳምንት እሁድ ዳግም ትንሳኤ ይባላል የዛሬው እሁድ እሁድም ኢየሱስ ክርስቶስ ትንሳኤው ፍጹም መሆኑን ለደቀ መዛሙርቱ ተገልጦ ያረጋገጠበት ዕለት ነው መቅደላይ ደረጄ ተጨማሪ አላት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አቆጣጥር ከትንሳኤ እስከ ዳግም ትንሳኤ ያለው 8 ቀናቶች እያንዳንዳቸው የየራሳቸው ስያሜ ያላቸው ከትንሳኤ ማግስት ያለው ሰኞ ማዕዶት ይባላል መሻገር ማለት ሲሆን ማክሰኞ ቶማስ ረቡዕ ከአራት ቀን በኋላ ከሞት በተነሳውና የክርስቶስ ክብር በታየበት አላዛር የተሰየመ ሲሆን ሐሙስ አዳም ከባርነት ወደ ነጻነት የተሸጋገረበት መሆኑን ለማመላከት ሐሙስ አዳም በመባል ተሰይሟል አርብ ቤተክርስቲያን ቅዳሜ ደግሞ ቅዱስ አንስት ይባላል እሁድ ዳግማይ ትንሳኤ ትባላለች በዝግቤት በትንሳኤ እንደ በዝግቤት ፈርቶ አይሁድን ያሉ እንደ ተዘጋ ሄዶ ገብቶ ሰላም ለእናንተ ይሁን ብሎ መነሳቱን እንዳበሰረ አሁን ደሞ ቶማስ ባለማመን ውስጥ እንደስለነበረ አሁንም ቶማስም ጨምሮ ነበርና አሁንም እንደ ተዘጋ በዝግቤት ውስጥ ያሉ ሰላም ለእናንተ ይሁን ብሎ ዳግመኛ ያላመነውን ቶማስን እንዲያምን ስላደረገና ዳግመኛ በትንሳኤ ኃይሉን የገለጸውን በዳግማይ ትንሳኤ በዝግቤት የገለጸበት ስለሆነ ዳግማይ ትንሳኤ ተብላ ትጠራለች ማለት ዳግማይ ትንሳኤ ትጠራጠር የነበረችው ዓለም የኢየሱስ ክርስቶስን ትንሳኤ የሰበከችበት እንደሆነ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታስተምራለች ይጠራጠር የነበረው ቶማስም በፍጹም ልቡ ክርስቶስን የተቀበለበት ነው የትንሳኤ ቀለም መልሶ የዳግማይ ትንሳኤ ይባላል ይነገራል እነ ቶማስም ክርስቶስን በፍጹም ልባቸው አምልኮ እግዚአብሔር ወአምላኬ ብሎ መንህሬ ጌታዬ ፈጣሪዬ ብሎ ያምልኮ ስግደት የሰገደበት ሐዋርያት በጌታ ትንሳኤ ደስ የተሰኙበት አይሁድ ያፈሩበት ክርስቶስ የከበረበት ተከታዮቹ ሁሉ የተደሰቱበት ዕለት ነው ማለት ነው የዳግማይ ትንሳኤ የኢየሱስ ክርስቶስ ትንሳኤ የሚነገርበት በዓለ 50 ሳይጾም ሳይሰገድ የነፍስ ደስታ ውስጥ ሆኖ የሚታለፍበት ጊዜም እንደሆነ የሃይማኖት አባቶች ያስተምራሉ ከዚሁ ጋር በተያያዘ ከትንሳኤው ማግስት ጀምሮ ባሉት ቀናት የክርስትና እምነት ተከታዮች የሚጠያየቁት የዘመድ ጥየቃ አክፋ ይባላል። በ40 ቀን ጾምና ጸሎት ተራርቀው የነበሩ ቤተሰቦች በዳግም ትንሳኤ ቤት ያፈራውን ጸበል ጻድቅ ይዘው ይጠያየቃሉ። ይህ ከሃይማኖት የተሳሰረው ዘመድ ጥየቃ ወይም አክፋይ አሁን እየቀረ እንደሆነ ይነገራል። መቅደላይ ደረጀ አክፋይ ባለተዳሮች ለንሳ አባታቸው ለአማቶቻቸውና ወደ ሌሎች ቤተሰቦቻቸው የዳግማ ትንሳኤ በዓልን ምክንያት በማድረግ የእንኳን አደረሳችሁ ስጦታ ይዘው የሚሄዱበት ነው። የምንሄደው ያው ወደ ባለቤቴ ቤተሰቦች ነው። ያዘጋጀነውም ድፎ ዳቦ፣ ዋይን፣ አረቄ ይዘን ነው የምንሄደው። አክፋይ ፕሮግራም ማለት ነው። ከትንሳኤ ጀምሮ እስከ በዓለ 50 ድረስ በየቤተ ዘመዱ የሚያበረክተው የአክፋይ ስጦታ ስለ ክርስቶስ ትንሳኤ ደስታውን ለመግለጽ አንዱ ወደ አንዱ የሚሄድበት ሃይማኖታዊ ስርዓት ነው። መቤታችን ሐዋርያት በሐዘን ምክንያት እህል ውሃ ስላልቀመሱ ክርስቲያኖችም የጌታቸውን ሞት እና ስቅላት መከራ ህማም እያሰቡ የሚያከፍሉበት ነው። ትንሳኤው ደግሞ መነሳቱን ደስ ተሰኝቶ የሚያደርጉበት ነው። የአክፋይም ይሄ ነው። ምዕመናንም ለአባቶቻቸው ትንሹ ለትልቁ የአክፋይ ተብሎ በየቤቱ ይጠራል። ጾም ቆሎ የፍስግ ዶሮ ተብሎ ሱባኤ ሲገቡ በሶም ቆሎውን ይሰጧቸዋል። ሲፈሰግ ደግሞ ዶሮውንም እቺ የተገኘው ቤት ያፈራውን ተይዞ እንኳን ጾመ ለጓሙን ፈታላችሁ እንኳን ብርሃነ ትንሳኤ አደረሳችሁ ተብሎ ይወሰዳል።
ወይዘሮ ሚዛን ገብረ ሚካኤል ከባለቤቷ አቶ እስራኤል ዳኝና ከሁለት ልጆቻቸው ጋር በመሆን በአላትን በተለይ ደግሞ ዳግማትን ሳይን በወይዘሮ ሚዛን ቤተሰቦች ቤት አለም በባለቤቷ ቤተሰቦች ቤት የማክበር ልማድ አላቸው። አንድ አራት አለን እዚ ማለት ነው። አራት የራሳቸው የሆነ ጎጆ ያላቸው እና ታላቋኒ ስለሆን ኩኒ ጋር ነው መጣው የሚያከብሩትልኝ። ስለዚህ በዛ መሰረት ደግሞ ተንሳይን በፍቅር በሰላም በደስታ እናከብራለን ማለት ነው። ያክፋ የሚባለው ነገር የተለመደ ነው፣ ባህላችን ነው፣ ከድሮ ታይዞ የመጣ ነው። ጥሩ ነው፣ በጣም ደስ ይላል። የበለጠ ደግሞ ያቀራርባል። ዘመድ በመሆን ብቻ አይደለም አብሮ እንደዚህ አይነት በአልበም ያከብረበት ጊዜ አብሮ ከተቀራረቡ የበለጠ ያጠናክራል፣ ያቀራርባል። ይሄ ደግሞ በየትም አገር የሚደረግ አይደለም፣ በዚህ በኢትዮጵያ ውስጥ ነው የሚደረገው እንደዚህ አይነት በዓል አከባበር። ሰላም ያሳደረን በሰላም ያውለን። አገራችን ሰላም ያርግልን። እንዲህ ያሉ ከሃይማኖትና ትውፊት የሚቀዱ ልማዶች ህብረትንና አንድነትን የሚያጠናክሩ በመሆናቸው ሊቀጥሉ ይገባል። አሁን ደግሞ የሰዓቱን ዜና አበይት ጉዳዮች እናስታውሳችሁ። በባህር ዳር ከተማ አስተዳደር በ2.7 ቢሊዮን ብር በጀት የመሰረተ ልማት ፕሮጀክቶች ግንባታ እየተከናወነ ነው። በጋምቤላ ክልል የትምህርት ተደራሽነትን በጥራት ለመደገፍ ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ተገለጸ። ከውጭ ሁለተኛ ሳምንቱን በያዘው የሱዳን ግጭት አሜሪካ የኤምባሲ ሰራተኞቿን ከካርቱም ማስወጣቷን አስታወቀች። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የቀን 7 ሰዓት ዜናችን አሁንም እንደቀጠለ ነው። ያረጁ ቡናዎችን ነቅሎ በአዲስ ቡና በመተካት በተከናወኑ ስራዎች ተስፋ ሰጪ ውጤቶች እየታዩ መሆኑን በጌዲዮ ዞን የሚገኙ አርሶ አደሮች ገለጹ። አርሶ አደሮቹ በግብርና ባለሙያዎች ባገኙት ክትትልና ድጋፍ ቡናን በመጎንደልና ነቅሎ በአዲስ መልክ በመተካት የተሻለ ምርት ለመሰብሰብ በትኩረት በመስራት ላይ እንደሚገኙ ገልጸዋል። ተመስገን ሽፈራው። በቡና አምራችነታቸው ከሚታወቁ አካባቢዎች መካከል የጌዲዮ ዞን ተጠቃሽ ነው። በዞኑ ከ74000 ሄክታር መሬት በላይ በቡና ተክል ተሸፍኖ ይለማል። በአካባቢው የቡና ይዞታ ሽፋን ከፍተኛ ቢሆንም ምርታማነት ላይ ግን ተክሎቹ በማርጀታቸው ምክንያት እንደ ብዛቱ እንዳልሆነ የዞኑ ግብርና ቢሮ ሲገልጽ ቆይቷል። ይህንን የምርታማነት ችግር ለመቅረፍ ያረጁ የቡና ተክሎችን በአዳዲስ መተካት አዋጭ መሆኑ ታምኖበት ከ6500 በላይ ሄክታር መሬት ላይ አዳዲስ የቡና ችግኞች መትከል መቻሉን የዞኑ ግብርና ቢሮ ገልጿል።
አጠቃላይ በዞናችን ከ74000 አካባቢ ሄክታር የሚሆን መሬት በቡና የተሸፈነ ነው። ከዚህ እንግዲህ ኦልሞስት ኦል 30% ቡና ያረጀ ቡና ነው። ሶ ይሄንን የማደስ ስራ በየአመቱ በስኬጁል ወጥቶለት የማደስ ስራ እየሰራ ነው ያለ ነውና ቡና ተከላ የሚያስፈልጉ የጉርጋድ ዝግጅት፣ የኮምፖስት ዝግጅት እንዲሁም ደግሞ መጨረሻ ላይ የጉርጋድ ደፈና ጭምር በተገቢ መንገድ ተደርጎ እንግዲህ ተከላስ ጀምረናል ማለት ነው። ያርሶ አደሩን የምርት መጠን እንዲያሳድግ ችግኞቹ በሳይንሳዊ መንገድ ተዘጋጅተው ተከላ እየተካሄደባቸው እንደሚገኝ ያስረዱት ኃላፊው፣ ለዚህ የተለያዩ አሰራሮች ተዘጋጅተው እየተሰራባቸው እንደሆነ ጠቁሟል። በዞኑ ካሉት ወረዳዎች የዲላ ወረዳ የቡና ምርት መጠን ዝቅተኛ እንደነበር የተናገሩት የዲላ ዙሪያ ወረዳ ዋና አስተዳዳሪ አቶ ተገኝ ታደሰ፣ በቅርብ ጊዜ በቡና ስራ ላይ በተከናወኑ ተግባራት ግን ከፍተኛ ለውጥ በወረዳው ላይ ስለመታየቱ ያስረዳሉ። ዲላ ዙሪያ በቡና ልማት የሚታወቅ መዋቅር ቢሆንም ግን ደግሞ ጥሩ ታሪክ የለውም። በተለይም ከምርት አንጻር እጅግ በጣም ደካማ የምርታማነት ችግር ያለበት መዋቅር ስለነበረ ይህን ችግር በመሰረታዊነት መፍታት አለብን የሚለውን መነሻ ይዘን ነው ወደ ስራ የገባ ነው። ከዚህ በፊት የነበራቸውን ያረጁና ምርት መስጠት ያቆሙ የቡና ተክሎችን በአዳዲስ በመተካታቸው ተስፋ ሰጪ ውጤቶችን ማየት መጀመራቸውን የሚናገሩት አርሶ አደሮቹ በግብርና ባለሙያዎች የተደረገላቸው ክትትልና ድጋፍ ከፍተኛ እንደሆነ ይናገራሉ። ያለፈ ጊዜ የቀደመውን ቡና ነቅለን አዲሱን ቡና ተክለናል። በአዲሱ ቡና ግን እግዚአብሔር ይመስገን ጥሩ ውጤት ላይ ነን ያለ ነው። መጀመሪያ ያረጁ ቡናውን በመልቀል ቅድመ ዝግጅት በማድረግ ጉርጓድ በማዘጋጀት ያው ሳይንሱን ተጠቅሜ ማለት ነው 2 ሜትር በ2 ሜትር ቀጥሎ ደግሞ አንድ እንሰት ሲተከል 6 ቡናዎችን ተከትሎ ማለት ነው። ተመሳሳይ ደግሞ ሙዝም በዛ አይነት ያው የግብርናውን ቴክኖሎጂ ተጠቅሜ ነው ያመረትኩት። ይሄ ማለት እኮ ሲነቀል ምንም ስሩ የደረቀ እና ሲነቀል አይቻለሁ። ለምን ቡና ለምን አይበስልም? ለምን ቡና ያድራል እንላለን። ግን ጫፉን ቅጠሉን እናያለን እንጂ ስሩ ደርቆ አልቋል። አርጅቷል ብዙ አመት ስለለቀምን ማለት ነው። ምንም ውጤት የሚሰጠን አልነበረም። ነገር ግን እኔም ነቀየ ስላየሁ ነው። ከዛ በኋላ ይሄን እንጨት ባዶ እንጨት አስቀምጦ ማሳ ውስጥ ቡና አለን ከማለት ነቅሎ ይሄን እግዚአብሔር በነሱ ሆኖ ለኛ የከፈተልንን በር ማንም ሰው ገበሬ እናት የሆኑ አባት የሆኑ ቢጠቀሙ እስከ ትውልድ ድረስ እኔ ደስታዬን አልችልም እላለሁ። በዞኑ ከተጀመረው የቡና ችግኝ ተከላ ጎን ለጎን የማህበረሰቡን የምግብ ዋስትና ለማረጋገጥ እንዲቻል በዞኑ የተለያዩ ስራዎች እየተሰራ እንደሚገኝ የጌዲዮ ዞን መንግስት ኮሚኒኬሽን ጉዳዮች ዘግቧል። ዜና እረፍት። ታዋቂው አርቲስት ዘሪሁን ወዳጆ ከዚህ ዓለም በሞት ተለይቷል። አርቲስት ዘሪሁን ወዳጆ በሙዚቃ ስራዎቹ ለኦሮሞ ሕዝብ ትግል ከፍተኛ አስተዋጽኦ ያበረከተ ታላቅ አርቲስት ነበር። አርቲስቱ በህንድ ሀገር በሕክምና ላይ እንዳረፈ ነው የተገለጸው። የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ በአርቲስቱ ህልፈት የተሰማቸውን ሀዘን ገልጸው አርቲስቱ በሞት ቢለየንም ከትውልድ ትውልድ ተሻጋሪ ስራዎቹ ሲታወሱ ይኖራሉ ብለዋል። አርቲስት ዘሪሁን በዘመን ተሻጋሪ ስራዎቹ በርካታ አድናቂዎችን ያፈራ፣ ለበርካታ አርቲስቶችም ምሳሌ መሆን የቻለና ከህዝብ አእምሮ የማይጠፋ ታላቅ አርቲስት ነበር ብለዋል አቶ ሽመልስ። በመጨረሻም የውጭ ዜና። ሁለተኛ ሳምንቱን በያዘው የሱዳን ግጭት አሜሪካ የኤምባሲ ሰራተኞቿን ከካርቱም ማስወጣቷን አስታውቃለች። ፕሬዚዳንት ጆ ባይደን ሰራተኞቻችንን ከግጭቱ ቀጠና እንድናስወጣ ካገዙን ሀገሯት አንዷ ኢትዮጵያ ናት ብለዋል። ሶዶ ለማ ዝርዝሩን ይዟል። በወደፊቷ ሱዳን ካለመስማማት የብረታ ጸብ ውስጥ የገቡት የካርቱሟ ወንድማማች የጦር ጀነራሎች የሀገሪቱን ጦር ሰራዊትና ፈጥኖ ደራሽ ኃይሎችን ከፊት አሰልፈው ነፍጥ ካነሱ ሁለተኛ ሳምንታቸውን አስቆጠሩ። በካርቱም የተለኮሰው እሳት በቀላሉ እንዲበርድ ኢትዮጵያን ጨምሮ ብዙዎች እየሰሩ ቢሆንም እየተሳካ ግን አይመስልም። እስካሁን ወደ 500ዎቹ ነፍሳቸውን ባጡበትና በብዙ ሺዎች የሚቆጠሩት በቆሰሉበት በዚህ ግጭት ዓለም አቀፍ ተቋማትና ሀገራት ሰራተኞቻቸውንና ዜጎቻቸውን ለማሸሽ እየተንቀሳቀሱ ይገኛሉ። ለዚህ ደግሞ በጀነራል አብዱልፈታህ አልቡርሃን የሚመራው መደበኛው የሱዳን ጦር ሰራዊትም ሆነ የጀነራል መሐመድ ሐምዳን ዳጋሎ የፈጥኖ ደራሽ ኃይሎች የመሳሪያ ትግትግ ለጊዜው ጋብ ያለ መስሏል። ዛሬ ማለዳውን ደግሞ የሱዳን ፈጥኖ ደራሽ ኃይሎችን ይሁንታ አግኝታ 70 የኤምባሲ ሰራተኞቿን ከካርቱም እንዳስወጣች የገለጸችው አሜሪካ 6 የጦር አውሮፕላኖቿን በመላክ ከካርቱም እንዲወጡ ማስቻሏን ፕሬዚደንት ጆ ባይደን ገልጸዋል። በዚህ ረገድ የሱዳን
የሱዳን ፈጥኖ ደራሽ ኃይሎችንና ሰራተኞችን የማስወጣት ዘመቻውን ያከናወኑት የሀገራቸው የጸጥታ አባላትን ያመሰገኑት ባይደን ኢትዮጵያን ጨምሮ ጅቡቲና ሳውዲ አረቢያ ተባባሪዎቻችን ነበሩ ብለዋል። እንደ አሶሺየትድ ፕረስ ዘገባ ከሆነ ደግሞ አሜሪካ የሱዳን ኤምባሲ አባላቷን የላከችውም ወደ ኢትዮጵያ ነው። ካርቱም የሚገኘውን ኤምባሲዋን መዝጋቷን የገለጸችው ዋሽንግተን ሌላ ያልጨረሰችው የቤት ስራ ግን አለባት። የሱዳን ግጭት በአፋጣኝ እንዲረግብ ተጽዕኖ ከመፍጠር ወዲያ እዛው ሱዳን በግል ህይወታቸውን ይመሩ የነበሩ ከ16,000 በላይ ዜጎቿ ወደ ሀገራቸው ለመመለስ ተመዝግበው የጊዜን ፈቃድ እየተጠባበቁ ይገኛሉ። ይህንንም በማስመልከት ፕሬዚደንት ጆ ባይደን እና የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስተያየታቸውን ሰጥተዋል። ባይደን በሱዳን ስለሚገኙ አሜሪካውያን ዜጎቻችን ከስራ ባልደረቦቼ ሪፖርት ይደርሰኛል፣ ከአጋሮቻችንም ጋር እየተነጋገርንበት እንገኛለን ብለዋል። ብሊንከን ደግሞ በሱዳን ያለው ሁኔታ በግል ህይወታቸው የሚያሰጋቸውን ዜጎቻችንና የሀገሪቱንም እጣ ፈንታ ዝም ብለን አንመለከትም ብለዋል። በሱዳን ያለው አሁናዊ ሁኔታ በተለይ ከሰብአዊ መብት አያያዝ ጋር በተገናኘ ልዩ ትኩረት ሊሰጠው የሚገባበት ሰዓት ላይ እንገኛለን። በሱዳን የተቀሰቀሰውን ጦርነት ተከትሎ ከተለያዩ የዓለም ጠርዞች ኑሯቸውን በሱዳን ካደረጉ ነዋሪ የውጭ ዜጎች እስካሁን እስከ 200ዎቹ ሳውዲ ጂዳ መግባታቸውን የሳውዲ አረቢያ የውጭ ጉዳይ ሚኒስቴር አስታውቋል። ከእነዚህም 91 የሳውዲ ዜጎች ሲሆኑ የተቀሩትና ቁጥራቸው ምናልባትም በውል ያልታወቀ የባህረ ሰላጤው ሀገራት በተለይም የኩዌት፣ ኳታር፣ የተባበሩት አረብ ኤምሬትስ፣ ፓኪስታን፣ ህንድ፣ ቡልጋሪያ፣ ባንግላዴሽ፣ ፊሊፒንስና ካናዳን ጨምሮ የበርካታ አፍሪካ ሀገራት ዜጎች ይገኙበታል። ገና ሁለተኛ ሳምንቱን በያዘው የካርቱም ቀውስ የሚላስ የሚቀመስ ያጡ የውጭ ዜጎች ምንም እንኳ በአየር ለመብረር ሁኔታዎች አዳጋች ቢሆኑባቸውም ከሱዳን ወደብ ቀይ ባህርን አቋርጠው ጅዳ ደርሰዋል። እስካሁንም በሳውዲ የባህር ኃይሎች እገዛ በዚያ ያሉ ዜጎች ለሁለተኛ ጊዜ ሳውዲ አረቢያ ጅዳ መግባታቸው የቲአርቲ ዘገባ ያስረዳል። ተባብሶ በቀጠለው የሱዳን ግጭት ቀጥለው ዜጎቻቸውን ከሱዳን ከሚያስወጡት ሀገራት መካከል ብሪታንያና ካናዳ ዋነኞቹ ናቸው። የሀገራት የውጭ ጉዳይ ሚኒስትሮችና የተባበሩት መንግስታት ድርጅት የሱዳን ወታደራዊ ተቀናቃኞች አሁንም ለተኩስ አቁም ስምምነትና ለንጹሐን ዜጎች በተለይም ለውጭ ሀገራት ስደተኞች ደህንነት ቅድሚያ የሰጠ ሁኔታ ላይ ትኩረት እንዲያደርጉ አሳስበዋል። ሱዳናውያን በተለይ የትላንቷ ቅዳሜ ውሏቸው ለሙስሊሞች የኢድ አልፈጥር በዓል ተብሎ እንኳ በሁለቱ ተፋላሚዎች መካከል ተፈጽሞ የነበረው የጥቂት ጊዜ የተኩስ አቁም ስምምነት ምን ማለት እንደነበረ በቅጡ የተረዱበት ነው። አንዱ በሌላኛው ላይ ጣት በመቀሳሰር ስምምነቱ ሲጣስም የሰላምን ዋጋ የማያሳንሱት እነዚሁ ተጎጂዎቹ ዜጎች ናቸው። ከተኩስ አቁም ስምምነቱ ጋር ችግር የለብኝም ያሉት የፈጥኖ ደራሽ ኃይሎች መሪው መሐመድ ሐምዳን ዳጋሎ ሐምቲ ለአረቢያ ቴሌቪዥን በሰጡት ቃለ ምልልስ ካቆሙ እናቆማለን በሚል የሀገሪቱን መደበኛ ጦር ወቅሰዋል። አትሌት ቀነኒሳን ጨምሮ ሌሎች ኢትዮጵያ አትሌቶች የሚሳተፉበት የለንደን ማራቶን በመካሄድ ላይ ነው የሚገኘው። እነዚህና ሌሎች ስፖርታዊ መረጃዎችን ሊያጋራን የስፖርት ክፍል ባልደረባችን አብርሃም ተስፋ